ልጆቻችን ከነሱ የሚጠበቀውን ያውቃሉ ወይ? ሕግና ደንብ ቤት ውስጥ አለ ወይ? ልጆቻችን ማድረግ ያለባቸውና ማድረግ የሌለባቸውን ነገር ያውቃሉ ብለን መተው የለብንም። ልጆች ልጆች ናቸው። በማንኛውም እድሜ ልጆች የፈለጉትን ነገር ቢያደርጉ ደስ ይላቸዋል። ለዛ ነው ሕግና ደንብ የሚያስፈልገን። እና ቤታችን ውስጥ ሕግና ደንብ አለ ወይ? ልጆቹ ያንን ያውቃሉ ወይ? ሁል ጊዜ ህግና ደንብ ሲኖር ልጆች ምን ድረስ እንደሚፈቀድላቸው ምን መሆን እንደሌለበት ስለሚያውቁ በዛ መሰረት ይመራሉ። ያንን ደግሞ ህግና ደንብ እንደ ወላጅ እኛ ካወጣን በኋላ ከልጆቻችን ጋር ቁጭ ብለን መነጋገር ያስፈልጋል። አስፈላጊ ከሆነ እነዚህ ህግና ደንብ የምንላቸውን ልጆቹ የሚያዩበት ቦታ መለጠፍ እንችላለን። ያንን ነገር ከጻፍን በኋላ ይሄ ይሄ ነገር መደረግ አለበት የሚለውን ካወቁ በዛ መሰረት እንዲንቀሳቀሱ ይሆናል ማለት ነው። ነገር ግን ህግና ደንብ ልጆቻችን የማያውቁ ከሆነ እኛ በፈለግን ጊዜ ወይም በተበሳጭን ጊዜ ለምን እንዲያደርጋችሁ ብለን የምንቆጣ ከሆነ፣ ደስ ባለን ጊዜ ደግሞ የፈለጉትን እንዲያደርጉ የምንተዋቸው ከሆነ ልጆቻችን ምን ማድረግ እንዳለባቸው ግራ ይጋባሉ። ይህን ነገር ብናረግ ምንም አይመጣብንም ወይስ ችግር ይፈጠራል የሚለውን ነገር በሁለት ሀሳቦች ውስጥ ሆነው የተዛባ መልእክት ይዘው ይቸገራሉ። ስለዚህ የማንፈልገው ባህሪ ሊያሳዩ ይችላሉ። ስለዚህ ዛሬ ህግና ደንብ ቤታችን ከሌለ ቁጭ ብለን እንደ አባትና እናት፣ ባልና ሚስት መነጋገር ያስፈልጋል። ምንድን ነው ልጆቻችን ማወቅ ያለባቸው? ያንን ነገር ከተናገርን በኋላ ደግሞ ያንን ነገር እንዲሆን እንዲሰራ መከታተል ያስፈልጋል። ህግና ደንብ ብቻ ስለለጠፍን ልጆቹ ያን ይከተላሉ ብለን ማለት ሳይሆን ያን ህግና ደንብ መከተላቸውን ማየት አለብን፣ ማስፈጸም መቻል አለብን። ከዛ ውጪ ከተላለፉ ደግሞ የሚያስከትለው መዘዝ ካለ ደግሞ ያንንም በተጓዳኝ በማስረዳት ልጆቻችን ያን የተባሉትን ነገር ሳያደርጉ ሲቀሩ ወይም ደግሞ አታድርጉ የተባሉትን ነገር በሚያደርጉበት ጊዜ አለ ይመጣል ያልነውን መዘዝ መተግበር አለብን። ባለፈው እንዳልነው ዛቻ ብቻ ከሆንን ልጆቻችን ምንም አንጠቅማቸውም። ስለዚህ ልጆች እድሜያቸውን ያማከለ አይነት ነገር በመነጋገር ማበጀት አስፈላጊ ይሆናል።